ቀረሽ እንደዋዛ እንደ ድመቶቹ የትም እንደሚያድሩት እንደ ስልክ እንጨቶች እንደ ዛፍ አረጎች እንደ ቤት ክዳኖች ብርድ አቆራመደኝ ስጠብቅ ስጠብቅ ትመጫለሽ ብዬ ሳይማዶ ሳይማዶ የልጅነት አይኔ ማማ እንደወረዱ ትመጫለሽ ብዬ ደቂቃ ስቆጥር ትመጫለሽ ብዬ ባዝን ባንጎራጎር ትወጫለሽ ብዬ በብራፍሽ ብዞር ብርድ አቆራመደኝ የመንገድ መብራቶች አይተው አፌዙብኝ ውርጩ ቀለደብኝ ጨለማው ሳቀብኝ አለመምጣትሽን አውቀዋል ያውቃሉ መስኮቶች ጨልመው ቤቶች ተቆልፈው ከተማው ሲተኛ አይተዋል ያያሉ አለመምጣትሽን አውቀዋል ያውቃሉ ከአንቺ ጋር ሁሉም ነገር ሄዷል ሰዓቱ ተረስቷል ቀኑም ሌላ ሆኗል አመተ ምረቱ በጋና ፀሐዩ የኖርሽበት ቤቱ አልጋ ጠረጴዛው ስጋጃ ወንበሩ መስኮቱና በሩ ስዕሉ ግድግዳው ከአንቺ ጋር ጠፍቷል ሁሉም ተለውጦ ዛሬ ነገ የለም ቅናትና ፍቅሩ ሐዘኑ ጨዋታው ደስታና መከራው ፈጥሯል ሌላ ቀለም ገርጥቶ ጠውልጎ መልኩ የነበዘ ሞቷል መታሰቢያሽ ሆኗል የፈዘዘ ፈራርሷል የካብሺው ትዝታው የድሮ ቀርተሻል ተረስተሽ ጠፍተሻል ከልቤ ወተሻል ከልቤ ወተሻል ካንጀቴ ወተሻል ካጥንቴ ሄደሻል ካሳቤ የለሽም ሙዚቃ ድምፅሽን እንደ ድሮ አልሰማም ቅዠት ዘፈንሽ ዜማ እንጉርጉሮሽ ጭጋግ ነው ውበትሽ የጊዜው መለወጥ ገላሽን ደብቆ ጋርዶታል መልክሽን ጥላሽ ነው የቀረው አካልሽ ተሰርቶ ጨብጦ ቅርጽሽን ሳቅና ፈገግታሽ ጨዋታና ቀልሽ ለዛና ወሬሽ ቅንድብሽ ሽፋልሽ የሚያበሩ አይኖችሽ ጣፋጩ ከንፈርሽ ለስላሳው ምላስሽ በረዶ ጥርሶችሽ ተለውጠው የሉም ካሳቤ ጨለማ ገብተው አይታዩም ያ ውብ ቆንጆ ባትሽ የሚዋጋው ጡትሽ የሚቆጣው ዳለሽ ካንቺ ጋር ሄደዋል ሳሊና ገጣሚ ገብረ ክርስቶስ ደስታ